ሰላም እንዴት ናችሁ? በዚህ ቪዲዮ ሰርድ ፓርቲ ፕላጊንስ በመጠቀም ክላሲክ ሮክ ሙዚቃ እንሰራለን። በዚህ ሙዚቃ ውስጥ ኢዘር ድራም እና ኮንታክት የሚባል ፕላጊን የተጠቀምኩ ሲሆን እንዴት እንደምንጭን የምንመለከት ይሆናል። ዲስክሪፕሽን ላይ ወደ አስቀመጥኩት የቴሌግራም ቻናል በመሄድ የምንፈልገውን ፕላጊን እናወርዳለን። ብትችሉ ሁሉንም አውርዱት። የተለያዩ ፕላጊኖች እንዲደርሳችሁ ቻናሉን ሰብስክራይብ አድርጉ። ያወረድነውን ፋይል ኤክስትራክት እናደርጋለን። የእያንዳንዱን ፓስወርድ እዛው ቴሌግራም ቻናል ላይ አስቀምጨዋለሁ። ኢንስቶል ስታደርጉ ግር ያላችሁ ነገር ካለ ኮሜንት ላይ ጻፉልኝ። ፕላጊን ኤፍኤል ስቱዲዮስ ለማስገባት ሁለት መንገዶች አሉ። የመጀመሪያው ኦፕሽን ላይ እንሄዳለን። ከዛን ማኔጅ ፕላጊንስ የሚለውን እንከፍታለን። በመቀጠል ፋይንድ ኢንስቶል ፕላጊንስ የሚለውን እንጫናለን። ስካን አድርጎ ሲጨርስልን የጫኑን ፕላጊን ፋይንድ የሚለው ላይ ሄደን ታይፕ እናደርጋለን። ፕላጊናችን ካወጣለን ከፊት ያለውን የኮከብ ምልክት እናበራለን። የጫናችሁትን ፕላጊን ኦርጋናይዝ ለማድረግ ከፈለጋችሁ ፕላጊኑ ደብል ክሊክ ትሉትና ካቴጎሪ የሚለው ላይ የፈለጋችሁትን ትጽፋላችሁ። ለምሳሌ እኔ ለኢዘር ድራምስ ለኮንታክት ሳምፕል ላይብረሪ ልበል። ፕላጊናችንን በጻፍነው መሰረት ያስቀምጥልናል ማለት ነው። ሌላኛው መንገድ እንደገና ቱልባራችን ላይ አድ እንላለን። አድ ሚለውስ ሪፍሬሽ ፕላጊን ሊስት ምናምን ይላል። በቅንፍ ፋስት ስካን ምናምን ነገር ይላል። ያን ትነካላችሁ። ያ ፋስት በሆነ መንገድ ፕላጊናችንን የሚያመጣልን ማለት ነው። ስለዚህ በሁለቱ መንገድ በመጠቀም የፈለግነው መንገድ ተጠቅመን ፕላጊን ማስገባት እንችላለን። ኢዘር ድራም ላይ ላይብረሪ ለመጫን ከፈለጋችሁ ሎካል ዲስክ ሲ ፕሮግራም ፋይል ኮመን ፋይልስ ትራክ ሚል ፎልደር አለ። እዛ ውስጥ ኢዘር ድራመር ሚል ፎልደር አለ። እዛ ውስጥ ኮፒ ታደርጋላችሁ ማለት ነው። ልክ እዚህ ስክሪኑ ላይ እንደምታዩት ኮንታክት ላይ ደግሞ ላይብረሪ ለመጫን ከፈለጋችሁ ያወረዳችሁትን ኮንታክት ኤክስትራክት ሉና ኢንስቶል ካደረጋችሁ በኋላ ኤክስትራ የሚል ፎልደር ወይም ኮንታክት በተን የሚል ፋይል ፈልገን በመጠቀም መጫን እንችላለን። ነገር ግን በመጀመሪያ ኮንታክት ላይብረሪዎችን ሁሉ አንድ ፎልደር ሰርታችሁ ማስቀመጥ ይኖርባችኋል። እዛው ፎልደር ውስጥ ኮንታክት በተን የሚለውን ፋይል ኮፒ ታደርጉትና ትከፍታላችሁ ማለት ነው። በመቀጠል አድ ላይብረሪ በሉት። ከዚያም ክሬት ያደረጋችሁትን ፎልደር ትመርጡና ኦኬ ትላላችሁ። ከዛን እዛው ፎልደር ውስጥ ያሉትን ላይብረሪዎች ሁሉ ወደ ኮንታክት 7 ያስገባልናል ማለት ነው። እንግዲህ አሁን ሁለት ምርጥ ፕላጊኖችን ጭናችኋል ማለት ነው። ከዚህ በኋላ መግቢያው ላይ ያያችሁትን እንሰራለን ማለት ነው።
የሙዚቃ ፕሮዳክሽን ቪዲዮ እንዲደርሳችሁ ቻናሉን ሰብስክራይብ አድርጉ። በሌላ ቪዲዮ እመጣለሁ። እስከዛ ፒስ